ተባረ ሳንክስ። የእግዚአብሔር ስም ብሩክ ይሁን። የተባለውን ሁሉ ስለኔ ብዙ እንዳታምኑ፣ ስለጌታ የተባለው ነው ነተኛ። የእግዚአብሔር ስም ብሩክ ይሁን። እናቶች ሃፒ ማዘርስ ዴይ። እንደገና ሁላችንም በህይወት ያለነው እናቶች ስላሉን ነው። እና እግዚአብሔር ይባርካችሁ። ዛሬ ከእናንተ ጋር ደግሞ ተጽዕኖ ፈጣሪ እናት በሚል ርዕስ ከመጽሐፍ ቅዱስ ስለ እናቶች እንካፈላለን። ግን ቼክ አውት እንዳታደርጉ ወንድሞች፣ ደግሞ ይሄ የእናቶች ነው አሁን አፕሉሰድ እንዳትሉ። አፕሊኬሽኑ ለእኛም የሚጨመር ነው፣ ለወንድሞችም የሚሆን አፕሊኬሽን አለውና የእናቶች ብቻ አይደለም። ፈረንጆቻች ብዙ ጊዜ አገለግላለሁ። የእናቶች ማዘርስ ዴይ ሲሆን ብዙ ጊዜ ስለ ወንዶች እንዲሰበክ ነው የሚጠይቁት መጋቢዎቹ። እና አንድ ጊዜ መጋቢውን ጠየቅኩት፣ ለምንድን ነው በማዘርስ ዴይ ስለ ባሎች እንዲሰበክ የምትፈልገው ስለው፣ ሚስቶች ሁሌ ቸርች ይመጣሉ እና ወንዶች ደግሞ አይመጡም ቸርች፣ እና ሃፒ ማዘርስ ዴይ ምን ላድርግልሽ ሲላት፣ እሷ ደግሞ በቃ ቸርች ብቻ ከኔ ጋር ናልኝ ትለዋለች። እና ማዘርስ ዴይ የሚመጡት ወንዶች በቃ ስፔሻል ጊዜ ነው፣ ስለዚህ እነሱን ነው የምንሰብከው አሉኝ። እና ማዘርስ ዴይ ነው ምን ላድርግልሽ ብላችሁ በቃ ቸርችና ተብላችሁ የመጣችሁ ካላችሁ ዛሬ ይሄማ መሴጅ የእናቶች መሴጅ ይሁን እንጂ ለእኛም ለወንድሞች ይሆናልና ቼክ አውት እንዳታደርጉ ማለቴ ነው። ፓስተር እንዳለው በሚሽን አገልግሎት ውስጥ ተሰማርተናል። 25 ዓመት ይሆኖናል በሚሽን አይናችንን እግዚአብሔር ከከፈተው። ከዛ የተነሳ ወንጌል ላልደረሳቸው ማህበረሰቦች በብዙ የአፍሪካ ሀገሮች፣ በመካከለኛው ምስራቅ፣ በቅርቡ ደግሞ በህንድ እንጀምራለን። ወደ 24 ሀገሮች ውስጥ አገልግሎት አለን። ብዙ ሰዎች ወደ ጌታ መጥተዋል። ኢንፋክት ዘ ላስት ካውንት 750 ሺህ የሚያክሉ ሰዎች ወደ ጌታ መጥተዋል በዚህ አገልግሎት እና አሜሪካ ስመጣ ሚሊዮነር ለመሆን ነበር የመጣው። ደርሰናል። 250 ሺህ ነው የቀረን አሁን። እግዚአብሔር ስም ብሩክ ይሁን እና ከ25 ዓመት በፊት ፐርስፔክቲቭስ የሚባል የሚሽን ክላስ ወሰድኩኝ። አባውት ዚስ ታይም ነው ያለቀው ትዝ ይለኛል፣ ሜይ 1999 እና ያን ክላስ አይኖቼን ከፈተው። እግዚአብሔር ምን እየሰራ እንዳለ፣ እኔን ለምን እንደፈጠረኝ። ብዙ ጊዜ ስለ ራሳችን ስንናገር እግዚአብሔር ከምን እንዳወጣን ነው የምንናገረው። እሱ ደግሞ ጥሩ ነው፣ ከምን እንዳወጣን፣ ሁላችንም ከማዕት ውስጥ ስለወጣን ማለት ነው። ሌላው ቁም ነገር ግን ለምን እንዳወጣን መናገር ነው። ከምን እንዳወጣን ቁም ነገር ሆኖ ሳለ ለምን እንዳወጣን ደግሞ ማወቁ ትልቅ ቁም ነገር ነው። እሱን ካወቅን በዓላማ እንኖራለን ማለት ነው። እና የተወለድክ ብቻ ሳይሆን ለምን ተወለድክ የሚለው ጥያቄ ቁም ነገር አለው ማለት ነው። ለምንድነው የተወለድኩት? እና ያ እውነት ከገባን ጀምሮ ኢንቴንሽናሊ ኑሯችንን በመጠን አድርገን የእግዚአብሔርን ሐሳብ በወንጌል ላልደረሳቸው እንዲደርስ እየሰራን ነው። እግዚአብሔር ደግሞ በእሱ ብዙ ፍሬያማ አድርጎናል። እና ዛሬም ከእናንተ ጋር ተጽዕኖ ፈጣሪ እናት በሚል ርዕስ ስንካፈል ቁም ነገሩ ይገባቸዋል። ከዛ በኋላ ወንዶችን ብንሆን በራእይ በአገልግሎት እግዚአብሔር በሰጠን ነገር ፍሬያማ ሊያደርገን ይፈልጋል። የእናትነት ልብ ሰጥቶ ማለት ነው። እና ለብዙ ነገሮች እኛንም ወንዶችን እንደ እናት ሊያበዛን ሊጠቀምብን ፍሬያማ ሊያደርግን ስለሚወድ ይህንንም ልብ ብለን እንድናይ ይፈልጋለሁ። እንግዲህ መጽሐፍ ቅዱስ ውስጥ ብዙ እናቶች አሉ። በጣም ብዙ እናቶችን ጠቅሶ መናገር ይቻላል፣ በእግዚአብሔር መንግስት ውስጥ ተጽዕኖ እየፈጠሩ። ዛሬ ግን በዚህ ጠዋት አንድ ግሩፕን ለብቻቸው እንድናይ ይፈልጋለሁ። እነዚህን ማን ናቸው የሚለውን ከማሰባችን በፊት መጀመሪያ ስለ ልጆቻቸው ትንሽ ልንገራችሁ፣ እነማንን እንደወለዱ። የልጆቻቸውን ስም ስትሰሙ እናታቸው ማን እንደሆነ ታውቃላችሁ። ከባድ ከባድ ልጆች አይደለም፣ የብሉይ ኪዳን ሰዎች ናቸው። ሁሉም ግን የምታውቋቸው ናቸው።
እና እነዚህ ሁሉ ዩኒክ የሚያረጋቸው አንድ የሚያረጋቸው ደግሞ ነገር አለ። ምንድነው? እስኪ አስቡ። ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሳሙኤል፣ ሳምሶን፣ መጥመቁ ዮሐንስ፣ እነዚህን ሰዎች ስታስቡ አንድ የሚያረጋቸው ነገር ምንድነው? ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሳሙኤል፣ ሳምሶን፣ መጥመቁ ዮሐንስ። አዎ ወንዶች ናቸው፣ የወንድ ስም ነው። እሱ ብቻ አይደለም እንድታስቡ የምፈልገው። ሁሉም ደግሞ የብሉይ ኪዳን ሰዎች ናቸው። እግዚአብሔር በብሉይ ኪዳን የተጠቀመባቸው ናቸው። መጥመቁ ዮሐንስን አዲስ ኪዳን ብናገኘውም የመጨረሻው የብሉይ ኪዳን አገልጋይ ነው። አዎ እሱም ነው፣ ግን እሱን ብቻ እንድታስቡ አይደለም። ለእናታቸው የመጀመሪያ ልጆች ናቸው። ኤክሰፕሽኑ ያዕቆብ ነው። ኤሳው በትንሽ ጊዜ ቀድሞት መንታ ወንድሙ መጀመሪያ የተወለደ አለ። ግን ሌሎቹ ሁሉ ለእናታቸው የመጀመሪያ ልጅ ናቸው። እሱን ብቻ እንድናይም አይደለም። ዛሬ ልቤ ላይ ያለው ከእናንተ ጋር እንድንካፈል የፈለግኩት እነዚህ ሁሉ መሃን የነበሩ ሴቶች እግዚአብሔር ልጅ አድርጎ የሰጣቸው ልጆች ናቸው። ስለዚህ ዛሬ ከእናንተ ጋር መሃን የነበሩ በብዙ እንባ ወደ ጌታ የጮሁ እግዚአብሔር ደግሞ ጸሎታቸውን ሰምቶ ወንድ ልጅ ያውም ታሪክ የሚለውጡ ወንዶች ልጆች የሰጣቸውን እነዚህን እናቶች እናያለን። ይህንን ስናይ እንድናስተውል የምፈልገው መሃንነትን ከልጅ ጋር ብቻ እንዳናያይዘው። ሁላችንም በተለያየ ነገር መሃን ልንሆን እንችላለን። ዛሬ ከእናቶች ጋር አያይዘን በህይወት በአገልግሎት መሃንነት የሚሰማን ካለን፣ ፍሬ አላፈራሁም፣ ይህን ሁሉ ዘመን በቤቱ ስመላለስ በውስጤ የሚጮህ ጩኸት አለ፣ ጩኸቱን አላስተናገድኩትም፣ እግዚአብሔር በእኔ ሊሰራው ያሰበው ነገር አውቃለሁኝ፣ ለሱ ጊዜ አልሰጠሁም፣ ለሱ ነገሮችን አላመቻቸውም፣ መሃንነት ይሰማኛል የምትሉም ቁም ነገሩን ከዚህ ውስጥ አብረን እንድንሰማ ስለምፈልግ ነው። የእነዚህን የመሃን ሴቶች ድምፅና ጩኸት፣ የባሎቻቸውን ጩኸት፣ ለቅሶ፣ እንባ ሰምቶ እግዚአብሔር ልጅ ያውም ወንድ ልጅ ያውም ታሪክ የሚለውጡ እንደ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሳሙኤል፣ ሳምሶን፣ መጥመቁ ዮሐንስ የመሰሉ ጀግና ወንዶች እንደሰጠ ዛሬም ብንጮ ከውስጣችን እግዚአብሔር ለብዙ ሰዎች ሕይወት የሚሆን ነገር አገልግሎት ሊያወጣ ይችላል። ቀን አልመሸም፣ ፀሐይ አልጠለቀችም። ዛሬም በእኔና በእናንተ ሕይወት ታሪክ መለወጥ ይችላል። ይህንን አብረን እንድናይ ስለምፈልግ ነው ወንዶች ቼክ አውት እንዳታደርጉ የምላችሁ። እናንተንም ይመለከታል፣ እኔን ይመለከታል፣ እናቶችን ይመለከታል። መጽሐፍ ቅዱስን ስለመሃን ስለነበሩ ሴቶች ሳጠና 8 ሴቶችን አግኝቻለሁኝ። ከዛ በላይ ደግሞ ካገኛችሁ ሌላ ጊዜ ትነግሩኛላችሁ፣ ሊስቱ ላይ ጨምራለሁኝ። የመጀመሪያዎቹ 3 ዘፍጥረት መጽሐፍ ላይ አሉ። ሌሎቹ ሁሉ ብሉይ ኪዳን ውስጥ ያሉ ናቸው። ቅድም እንዳልኩት መጥመቁ ዮሐንስ ሉቃስ ላይ ይጠቀስ እንጂ አዲስ ኪዳን ላይ ይጠቀስ እንጂ የብሉይ ኪዳን አገልጋይ ስለሆነ ማለት ነው። ስለዚህ እነዚህ 8 ቶሎ ቶሎ እናያለን። አንዳንዱን ትንሽ ጊዜ ወስጄ አንዳንዱን ቶሎ ቶሎ አልፋቸዋለሁ። ስለ አንዳንዶቹ ብዙ የተጻፈ የለም፣ ስለ አንዳንዶቹ ግን ብዙ የተጻፈ አለ። እነሱ ወደ እግዚአብሔር እንዴት እንደቀረቡ እግዚአብሔር እንዴት እንደሰማቸው አይተን እኛም ባዶነት የሚሰማን መካንነት የሚሰማን ነገር ካለ ጌታ ሆይ ለእኔም እንደሱ አድረስላት እንድንል እንድንጮህ እግዚአብሔር እዚህ ስላለ ማለት ነው። ስለሚሰማ ስለሚመልስ፣ ይሄም ደግሞ ደስ ስለሚያሰኘው ፍሬ እንድናፈራ ስለሚፈልግ፣ ፍሬ ብናፈራ እግዚአብሔር ደስ ስለሚለው እኔና እናንተ በብዙ ፍሬ በዚህ ምድር ላይ ሕይወታችን እንዲያልቅ እንዲጨረስ እግዚአብሔር ስለሚፈልግ ዛሬም ይህን መልእክት እየሰማን መንፈሳችን ግን ወደ እግዚአብሔር ይጩህ፣ እግዚአብሔርን እንስማው። የመጀመሪያዋ ሴት ሳራ ነች። የአብርሃም ሚስት ማለት ነው። ሳራ ልጅ አልነበራትም።
መጽሐፍ ቅዱስ ዘፍጥረት 11:30 ላይ ሶራም መካን ነበረች ልጅ አልነበራትም ብሎ ግጠኛ በሆነ መንገድ ልጅ እንዳልነበራት መጽሐፍ ቅዱስ ይነግረናል። አብርሃምና ሳራ እግዚአብሔር ጠርቷቸው አገልግሎት ዘፍጥረት 12 የሞደው ክፍል ነው። ይሄንን በተሰብ ለአገልግሎት ጠራ። አብርሃምን ሲጠራ ከሳራ ጋር ነው የጠራው። እግዚአብሔር አንድ ሰው ሲጠራ አዘ ካፕል ነው የሚጠራው ባለትዳሮችን። ግን ልጅ የላቸው የሚሰጣቸው አይ ትልቅ ነው። እነሱ ግን እኛ እኮ ልጅ የለንም የምትናገረው ነገር ማቻ ያደርግም በእድሜ ያረጀን አሁን እኛ መውለድ አንችልም የምትሰጠን ትእዛዝ ከዘር ወደ ዘር የሚተላለፍ ነው እንዴት ይሆናል? ይሄ ጩኸታቸው ነው። እግዚአብሔር ምዕራፍ 17ን ስታዩ ዘፍጥረት ላይ ሁለት ዋና ዋና ነገሮች ይነግራቸዋል። አንደኛ የአብርሃምን ስም መጀመሪያ ለወጣው አብርሃም የነበረውን ከዚህ በኋላ አብርሃም ትሆናለህ አለው። የብዙ አህዛብ አባት ትሆናለህ ስለዚህ ስምህን ለውጨዋለሁ አለ። ከዚህ በኋላ ልጅ የለኝም ብቻዬን ነኝ እንዴት እንዳትል ስምህን ለውጠዋለሁ አለ። ሁለተኛ እዛው ምዕራፍ ላይ የሶራን ስም ለወጠው። ከዚህ በኋላ ሶራ አይደለሽም ሳራ ትባያለሽ፣ ምክንያቱም አንቺም የብዙ የአህዛብ እናት ትሆኛለሽ፣ ነገሥታት ከአንቺ ይወጣሉ አለ። ትወልጃለሽ ልጅ ነው ይሻል እያላት ነው። እነሱ ግን ይሄ ነገር እንዴት ነው? እንደው ምዕራፍ 17 ስታዩ አብርሃም የመቶ ዓመት ሰው ስለነበር በጉልበቱ ሰግዶ ተደፋ። ከዛ በኋላ ምን አደረገ መሰላችሁ? ሳቀ እንዳይታይ አሁን ብስቅ ያያል፣ ስለዚህ ተደፍቼ መሬት እያየው ብስቅ ይሻላል። ይሄ የማይታመን ነገር ነው እግዚአብሔር የሚናገረው። እንዴት ብዬ ነው አሁን የመቶ ዓመት ሰው ወልደው እያለ ማለት ነው። ሳራም ያ ነገር ስትነግር ሳራማ ሳቀች። እሷም ይቀልዳሉ እንዴ የማይሆን ነገር ነው ይሄ እኮ በእኛ ልጅ ላለመውለድ ፀሐይ ጠልቋል አይቻልም። እግዚአብሔር ግን በአሁኑ ለእግዚአብሔር የሚሳነው ነገር አለን ይላታል። ምን የሚሳነው ነገር አለ? ከዛ በኋላ ምን ይላቸዋል? አንድ ትእዛዝ ሰጣቸዋል ይላቸዋል። እዚሁ ዘፍጥረት 17 ላይ ወንድ ልጅ በወለዳችሁ ጊዜ ግረዙት። ይቀልዳል እንዴ ገና ሳንወልድ መውለድ እንደማንችል እያወቀ እንዴት ወንድ ልጅ ሲወለድ የሚደረግ ስርዓት ይነግረናል። እግዚአብሔር ግን የሚያደርገውን ያውቃል። ስለዚህ ይህን ነው ማደርገው። አዎ ዳመና አታዩም፣ ዝናብ ግን ይዘንባል። ምንም ተስፋ የለም፣ ግን ግድ የለም እኔ ይሄን ነገር አደርጋለሁ። ሳራ ያረገዘችው የወለደችው ዘፍጥረት 21 ላይ ነው። በጣም ይወደዋሉ። ዘፍጥረት 21 ቁጥር 1 እና 2 እንዲህ ይላል፣ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርን በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት ይላል። እንደተናገረው ቃል እንደገባው እግዚአብሔር አደረገላቸው፣ ወንድ ልጅ ሰጣቸው፣ ይስሐቅ የሚባል አይቻልም በተባለበት ዘመን አለፈ በተባለበት እርጅና ላይ ነን በተባለበት። ወገኖቼ ሆይ እዚህ ጉባኤ እኔ አይዊሽ ከሰላሳ ዓመት በፊት እንደዚህ አይነት ዲሲዥን አድርጌ በሆን ኖሮ እግዚአብሔርን በብዙ አገለግለው ነበር። አሁን ግን በቃ ረጀውኝ፣ አሁን እኮ ያን ማድረግ አልችልም የምትሉት ኖሮ ይሆናል። ወገኖቼ ሆይ ዛሬም እግዚአብሔር ይችላል። በእድሜ ጋር እሱ ከቁጥር ጋር ችግር የለውም። በእድሜ የገፋውንም ሸምግያለሁ ያለውንም አርጅቻለሁ የምትለውንም እግዚአብሔር ተጠቅሞ ከዛ ውስጥ ለብዙዎች መድኃኒት የሚሆን ነገር ማውጣት ይችላል። አብርሃምና ሳራን እንዲህ ነው ያደረገው። ከሳራ ቀጥሎ መጽሐፍ ቅዱስ የሚነግረን መካን የነበረች ርብቃ ነች። ከዚሁ ቤተሰብ አልወጣም፣ የይስሐቅ ባለቤት
የመካን ልጅ ያገባት ደግሞ መካን ሆነች። መጽሐፍ ቅዱስ ዘፍጥረት 25 ላይ ሲነግረን ይስሐቅ ርብቃን ሲያገባ የ40 ዓመት እድሜ ነበረው። የ40 ዓመት ሰው ነበር። ርብቃ ስትወልድ ያኔ የ60 ዓመት ሰው እንደሆነ እዛው መጽሐፍ ላይ ይነግረናል። ስለዚህ ለ20 ዓመት ርብቃ መውለድ አልቻለችም። ለ20 ዓመት ርብቃ ወደ እግዚአብሔር ትጮሃለች። ይስሐቅ ወደ እግዚአብሔር ይጮሃል። ልጅ ስጠን፣ ልጅ ስጠን እያሉ ማለት ነው። ይሄ ተስፋ የገባህለት ለአባቴ የገባኸው ተስፋ ቃል ኪዳን ለእኔም ነግረኸኛል፣ እንዲቀጥል ልጅ ያስፈልገናል። ዘፍጥረት 12 ላይ ቁጥር 1 እስከ 3 ለአብርሃም የገባውን ተስፋ ቃል ኪዳን 3 ጊዜ ለአብርሃም ነግሮታል። አንድ ጊዜ ለይስሐቅ ደግሞታል። አንድ ጊዜ ለልጅ ልጁ ለያዕቆብ ደግሞታል። 5 ጊዜ ይሄ የተስፋ ቃል ኪዳን ለይስሐቅም ደርሷል። ይስሐቅ ግን ልጅ የት አለ? የሚቀጥል የተስፋ ቃል የሰጠህን ልጅ የለም እያለ ነው። ዘፍጥረት 25 21 ላይ ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና፣ እግዚአብሔርም ተለመነው፣ ርብቃም ሚስቱ ጸነሰች ይላል። እግዚአብሔር ተለመነው፣ ሰማ። ስለዚህ ርብቃም አረገዘች፣ ርብቃም መንታ ወለደች ኤሳውንና ያዕቆብን። የእግዚአብሔር ዓላማ አሁን በያዕቆብ ቀጠለ፣ በአብርሃም ጀመረ፣ በይስሐቅ ቀጠለ፣ አሁን ደግሞ በያዕቆብ ይቀጥላል። ታናሹ ታላቁን ስለሚገዛ ያዕቆብ አገባ፣ ራሔል የምትባል ቆንጆ ልጅ። ግን በሰርጉ ተሸወደ፣ ትልቅ እህቱን ልያን ሰጡት እና ሊያ እንደ ራሔል ቆንጆ አልነበረችም። ስለዚህ ሌላ 7 ዓመት አገልግሎ ራሔልን አገባ። አሁን መጽሐፍ ቅዱስ ሲነግረን እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት፣ ራሔል ግን መካን ነበረች ብሎ ዘፍጥረት 29:31 ይነግረናል። የሊያ ማህፀን ተከፈተ። አንድ አይደለም፣ እየደጋገመች ትወልዳለች፣ እየደጋገመች ትወልዳለች። ራሔል ትጠብቃለች፣ ምንም ልጅ የለም። አንድ ጊዜ ጮኸች ወደ ባሏ። ዘፍጥረት 30 ቁጥር 1 ላይ ራሔልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት። ያዕቆብንም ልጅ ስጠኝ፣ ይህስ ካልሆነ እሞታለሁ አለችው። እና ያዕቆብ ሲናገር እንዴ እኔ እንዴ ብዬ ነው ልጅ የምሰጥሽ? ወደ እኔ እንዴት ትጮሃለሽ? ገባት ያኔ አሃ ወደ አንተ ለካ አይደለም፣ አንተ ለኮ አይደለም ለካ ልጅ የምሰጠኝ፣ ልጅ የሚሰጠኝ እግዚአብሔር አለ። ስለዚህ ወደ እግዚአብሔር ጮሃለሁ ብላ ጩኸቷን ከባሏ አንስታ ወደ እግዚአብሔር ዞር አደረገች። ያኔ እግዚአብሔርም ሰማት። ምክንያቱም ዘፍጥረት 30 ቁጥር 22 ላይ እንዲህ ይላል፣ እግዚአብሔርም ራሔልን አሰበ፣ እግዚአብሔርም ተለመናት። ምክንያቱም ስለለመነችው ማህፀኗን ከፈተላት፣ ጸነሰችም፣ ወንድ ልጅንም ወለደችና እግዚአብሔር ስድቤን አስወገዳለች፣ ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ይላል። ዮሴፍ ተወለደ። ወደ እግዚአብሔር የጮኸች ራሔል ስለነበረች የመጀመሪያዎቹ እንግዲህ 3 መሃን ሴቶች የአብርሃም የይስሐቅ የያዕቆብ ሚስቶች ናቸው። እግዚአብሔር ደግሞ ከዚህ ቤተሰብ ጋር ልዩ የሆነ መተሳሰር ጀምሯል። እግዚአብሔር አጀንዳ አለው። አጀንዳው ህዝቦችን ሁሉ በወንጌል መድረስ ነው። ይህንን አጀንዳ የኔ አጀንዳ ብሎ የሚቀበል ቤተሰብ ፈለገ፣ አብርሃምን አገኘ። ዘፍጥረት 12 ላይ ከአገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ይለዋል። እሱም እሺ ያለ ገመዱን በጠሰ፣ የአገሩን ገመድ በጠሰ፣ የዘመዱን ገመድ በጠሰ፣ የአባቱን ቤት ገመድ በጠሰና አም አቬይለብል አም ኦል ኢን አለ። በቃ ከአንተ ጋር ነኝ፣ የምትልከኝ ይላለሁ፣ አድርግ የምትለኝ አደርጋለሁ። እግዚአብሔር
ቼክ አረጋው ልጅን ሰዋልኝ አለ እንጨት አሽክሞ he was ready ልጁን የተስፋ ልጁን ይስሐቅን ለመሰዋት ዝግጁ ነበር እግዚአብሔር አቁም አቁም አለው በቃ የጨከንክ እንደሆንክ ከኔ ከዓላማዬ ጋር የወሰንክ እንደሆን አሁን አውቃለሁ በቃ በቃ ትክክለኛ ሰው አግኝቻለሁ አለ ስለዚህ ይሄንን በተሰብ ተጠቅሞ አጀንዳውን እስካሁን እየሰራ ያለውን የእግዚአብሔር አጀንዳ መፈጸም ፈለገ እስራኤል ይወጣችሁ ከዚህ በተሰብ ነው ያዕቆብ ስም እስራኤል ሆነ እስራኤል 12 ልጆች ነበሩት 12 ነገዶች አንድ ህዝብ አወጣ የኔን ዓላማ የሚፈጽምልኝ አጀንዳዬን አጀንዳው የሚያረግ ህዝብ አገኘው ብሎ ማለት ነው ይህን ሁሉ የተሸከመ ቤተሰብ ግን ጠላት ይህን መካን ነው ማረገው እንዳይወልድ አረጋለሁ ካልወለዱ የእግዚአብሔር አጀንዳ አይፈጸምም ብሎ የተነሳ ይመስላል እግዚአብሔር ግን እያንዳንዱን እየሰበረ በስተርጅናም ወንድ ልጅ እየሰጠ የእሱን ዓላማ ወደፊት አሻገረ ስለዚህ ለዘላለም እግዚአብሔር ምን ስም ይሰጥ ስትሉት እኔ የአብርሃም የይስሐቅ የያዕቆብ አምላክ እባላለሁ አለ ፎር ኢተርኒቲ ለዘላለም በእነዚህ በሶስቱ እጠራለሁ በማንም ሰው አላለም የማንንም ሰው አታች አድርጎ የከሌ አምላክ አልተባለም ግን እነዚህን ሶስት ወሰድና የአብርሃም የይስሐቅ የያዕቆብ አምላክ ከዚህ በኋላ ለዘላለም እንደዚህ እባላለሁ ሐሳቤን የሚፈጽሙ ሰዎች አገኘው ጠላት መካን አድርጎ አያቆማቸውም አለ ወገኖቼ ዛሬም እኛ በክርስቶስ የእግዚአብሔር አጀንዳ በእኛ ላይ አለ ሰይጣን ደግሞ የእግዚአብሔር አጀንዳ በእኛ ላይ እንዳይፈጸም በአገልግሎት በህይወት መሃኖች ሊያረገን ይፈልጋል እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እንደ ሳራ እንደ ርብቃ እንደ ራሄል ወደ እግዚአብሔር ብንጮ እሱ ይለመነናል እሱ ይሰማናል እሱ ፍሬ እንድናፈራ ያደርገናል ለዓላማው የተጠራን ሰዎች ነን አጀንዳው የኛ አጀንዳ የሆንን ሰዎች ነን እዚሁ ኖረን አምሮብን ልንሞት የተፈጠርን አይደለንም ወገኖቼ እንደዛ እዚህ አሜሪካን ሀገር ውሻና ድመት ከኛ የበለጠ አምሮበት ኖሮ ይሞታል የኛ ጥሪ ግን እሱ አይደለም ከዛ ያለፈ የእግዚአብሔር አጀንዳ በእኛ ላይ አለ የሱን ሐሳብ ልናስፈጽም ፈቃዱን በምድር ላይ ልናስፈጽም መንግስቱን ልናሰፋ ወደሱ የሚመጣውን ህዝብ ልንጨምር የእግዚአብሔር አጀንዳ በእኛ ላይ አለ በእያንዳንዳችን ላይ ስለዚህ መሃን ሆነን ዘመናችንን አንጨርስም ፍሬ አልባ ሆነን ዘመናችንን አንጨርስም እግዚአብሔር በእኛ ሊሰራ የወደደውን በእኛ ዘመን በእኛ ህይወት በእኛ ቤት ውስጥ በልጆቻችን ውስጥ ይፈጽማል ይሄ የእግዚአብሔር ዓላማ ነው አራተኛ የተነገረን መሃን ሴት ስሙ አልተጻፈም መሳፍንት 13 ላይ ታገኛላችሁ ከዳን ወገን የሆነ ማኑሄ የሚባል አንድ የጾራ ሰው ነበር ሚስቱ መካን ነበረች ልጅም አልወለደችም ይላል ግን ስለ ልጁ እናውቃለን እዛው ምዕራፍ ቁጥር 24 ላይ ሴቲቱም ወንድ ልጅ ወለደች ስሙንም ሶምሶን ብላ ጠራችው ልጁም አደገ እግዚአብሔርም ባረከው ይላል ስለዚህ የሳምሶን ታሪክ ማንናት ነበረች እግዚአብሔር የጎበኛት እግዚአብሔር ጸሎቷን የሰማ እግዚአብሔር ወንድ ልጅ የሰጣት አምስተኛዋ ሴት ሐና ነች የሐናን ታሪክ ሁላችን እናውቃለን በጣም የሚወደድ ታሪክ አላት አንደኛ ሳሙኤል ምዕራፍ 1 ላይ የመጀመሪያዎቹ ሁለት ቁጥሮች እንደዚህ ይላል በተራራማው በኤፍሬም አገር
ከአልማቴም መሴፋ የሆነ ስሙ ህልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢራሜል ልጅ የኢሊዩ ልጅ የቶሁ ልጅ የናሲብ ልጅ ነበር። ሁለት ሚስቶች ነበሩት። የአንዷም የአንዲቱ ስም ሃና፣ የሁለተኛይቱም ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሃና ግን ልጅ አልነበራትም ይላል። ሃና ልጅ ትፈልጋለች። ህልቃና ባለቤቷ ከፍናና በላይ ይወዳታል። እንደውም ሲሰጥ ለእሷ ደብል ነው የሚሰጣት ለሃና። ግን ፍናና ትወልዳለች። አንድ አመት ወንድ አንድ አመት ሴት፣ አንድ አመት ወንድ አንድ አመት ሴት። መውለድ ብቻ አይደለም፣ በሃና ላይ ትሳለቃለች። ህልቃና ይውደድሽ እንጂ ልጅ የለሽ መሃነሽ፣ ይኸው የኔ ልጆች እያለች ማለት ነው። ምናልባት 10 ልጆች ደርሳ ይሆናል። ምክንያቱም ህልቃና ከ10 ልጆች እኔ አልበልጥምን ይላታል፣ ሊያጽናናት ፈልጎ ማለት ነው። እና እሷ ደግሞ ልጅ ትፈልጋለች። የምትፈልገው ግን እንዳስቀናችኝ እግዚአብሔር ልጅ ሰጥቶኝ እንደው በተበቀልኳት እያለች ነው። እግዚአብሔር ደግሞ ለዚህ ጸሎት አይመልስም። ለመታየት ለመታወቅ የኔ ነገር በቃ እንደው እግዚአብሔር እንደው ሚዲያ ላይ ወጥቼ በደንብ ሰብኬ እንደው ርር ይበሉ ምናምን ይሁንኝና እግዚአብሔር እንደሚጠቀምብኝ የሚል ነገር እግዚአብሔር ጋር አይሰራም። እና ብጠብቅ ምንም የለም። አንድ ቀን ግን ወደ ጸሎት ቤት ሄደች። ብታስበኝ አለች፣ ወንድ ልጅ ብትሰጠኝ እድሜውን ሁሉ ለእግዚአብሔር ሰጠዋለሁ አለች። አሁን ተስማማና ለእግዚአብሔር ለእግዚአብሔር ከሆነ ክብሩ ለእግዚአብሔር ከሆነ አገልግሎቱ ለእግዚአብሔር ከሆነ ይሄንንማ እኔ መልሳለሁ አለ። ስለዚህ ህልቃናም ሚስቱን ሃናን አወቃት፣ እግዚአብሔርም አሰባት። የመጽነሷም ወራት ካለፈ በኋላ ሃና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው ይላል። የሳሙኤልን ታሪክ እንወዳለን፣ እኔም በጣም ወደዋለሁ። የመጀመሪያ ልጃችንን ሳሙኤል ነው ያልነው ታሪኩን ስለምወደው። በቃ እግዚአብሔር ሰማኝ። ከዛ በኋላ ምን አደረገች? ጡት እስኪ ጥል ድረስ እቤት ቁጭ ብላ አልወጣችም። አጠባችው፣ አዘጋጀችው። ጡት ሲተው አሁን ብላቴናው በካህኑ በኤሊ ፊት እግዚአብሔርን ያገልግል ብላ ወደ ኤሊ ይዛው ሄደች። እንደ ገባችው ቃል ገና ብላቴና እያለ ለእግዚአብሔር ሰጠችው። ፕሪንስፕል አለው። ቪዥን ያላችሁ ራእይ ያላችሁ እግዚአብሔር በልባችሁ ውስጥ የሚናገር ወንዶችና ሴቶች፣ እግዚአብሔር ራእይ ሲሰጣችሁ እናንተ ብቻ ማድረግ የምትችሉት ለተወሰነ ጊዜ እንክብካቤ የምትሰጡበት ጊዜ አለ። ማንም የማይረዳችሁ እናንተ ያያችሁትን ሌሎች ያላዩበት ሲዝን አለ። ብቻችሁን ያንን ቪዥን ነርቸር የምታደርጉበት ጊዜ አለ። ግን ሲዝን ይመጣና ይሄ ቪዥን ብቻዬን የማስተናግደው አይደለም፣ ሌሎች ደግሞ የሚያስፈልጉበት ጊዜ አለ ብሎ ብላችሁ ሌሎችን ወደዛ ቪዥን ደግሞ የምትጠሩበት ጊዜ አለ። ብቻችሁን ብትይዙ ትገሉታላችሁ። ብዙ ሰዎች ጥሩ ጀምረው ብቻቸውን አንቀው ቪዥኑ እዛው ተቀጭቶ ያደገ የኖረበት የሞተበት ብዙ አውቃለሁ። ሲዝን ሲመጣ ደግሞ ይሄ ከኔ በላይ ነው፣ እኔ ብቻ አይደለሁም የማስፈልገው ለዚህ፣ ሌሎችም ያስፈልጋሉ። ስለዚህ ሌሎችም ወደዚህ ቪዥን ይምጡና አብረን እንስራ። ይሄ ከኔ በላይ ነው። እግዚአብሔር ያለመበትን ያየውን ያክል እንዲሄድ ከፈለገ ከአንድ ሰው በላይ መሆን አለበት፣ ሌሎች መምጣት አለባቸው። ሃና ያደረገችው ይህንን ነው። የእሷ ሲዝን ሲያልቅ አወቀች፣ አሁን እኔ ብቻ ማሳድገው አይደለም፣ ስለዚህ ወደ ቤተ መቅደስ ወስደዋለሁ። የወሰደችው ቤተ መቅደስ ደግሞ
ቅዱስ የሆነ ኃጢአት የሌለበት አይደለም። ብዙ ጥሩ ያልሆኑ እግዚአብሔርን የማያስደስቱ ነገሮች ያሉበት ቦታ ነው የወሰደችው። ጌታ ኢየሱስ ክርስቶስ የመጣው ወደዚህ ዓለም ነው ኃጢአት ወደ በተበላሸበት እዛ ውስጥ ገብቶ ካልቸሩን አውቆ ለዛው ካልቸር መድኃኒት ሆነ። ሳሙኤልም እንደዛ ነው የሆነው። ማን አለ ሰው እንዳትሉ ማለቴ ነው። አሁን ማን አለ ለዚህ የሚሆን ሁሉ እንዲ ግድ የለም። በዛ ውስጥም እግዚአብሔር ካልቸሩን አስተምሮ ለዛ ካልቸር መድኃኒት ያደርገዋል። ስለዚህ ሐና አመነች። ያመነችው ኤሊን አይደለም፣ ያመነችው እግዚአብሔርን ነው። እሰጥሃለሁ ያለችው ለኤሊ አይደለም፣ እሰጥሃለሁ ያለችው ለእግዚአብሔር ነው። ስለዚህ እግዚአብሔር ሆይ እሰጥሃለሁ ብላ ኤሊ እግር ስር አስቀመጠችው። እግዚአብሔር ደግሞ ኃላፊነትን ወስዶ ድምፁን እያለማመደ ቃሉ የማይወድቅ አገልጋይ አደረገው። ብዙ መባል ይቻላል፣ ወደፊት ልሄድ። ስድስተኛ መካን የነበረች ሴት ሜልኮል ነች። ከስምንቱ ውስጥ ያልወለደችው እቺ ብቻ ነች። የንጉሥ ሳኦል ልጅ ነች። የዳዊት ሚስት ነበረች። መጽሐፍ ቅዱስ ሲናገር ሁለተኛ ሳሙኤል 6:23 ላይ የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ብሎ ይነግረናል። ለምን ብላችሁ ስታዩ the only evidence ያለን የእግዚአብሔር ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሱም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው ይላል። እንዴት ንጉስ ሆኖ እንደዚህ እንደምናምንቴ ይሆናል ብላ ናቀችው። እግዚአብሔርም ደግሞ ይህች ሴት እስከ ሞተችበት ቀን ድረስ ልጅ ሳትወልድ እንደ ኖረች መጽሐፍ ቅዱስ ይነግረናል። ሰባተኛዋ ሴት መጽሐፍ ቅዱስ ታላቅ ሴት ይላታል። ሱናማዊት ሴት ነች። ሁለተኛ ነገሥት ምዕራፍ 4 ላይ ታገኛላችሁ። ይህቺ ሴት የምትገርም ሴት ነች። ኤልሳ የእግዚአብሔር አገልጋይ ኤልሳ በመንደሯ ባለፈ ጊዜ ወደ ቤትና እያለች እንጀራ ታበላዋለች። በቃ በዛ ባለፈ ቁጥር እባክናና ምግብ ብላ እያለች እንጀራ አዘጋጅታ ታበላዋለች። እና አንድ ቀን ምን አለችው ባለቤቷን፣ ይሄ የእግዚአብሔር ሰው እንደሆነ አውቃለሁኝ እና በዚህ ሲያልፍ ያው ወደ ቤት እየመጣ እንጀራ እናበላዋለን፣ ሰገነት ላይ ቤት ብናዘጋጅለት፣ አልጋ ብንሰራ፣ ጠረጴዛና ትንሽ መብራት ነገር ብናደርግለት፣ እንደው ከሚደክም እዚሁ እያረፈ ለምን አይሄድም ብላ ለባሏ ጠየቀች። እሱም ተስማማና እንደዛ አደረጉለት። ስለዚህ እሱ ማረፊያ ያገኘ እና ውለታ ተሰማው። ስለዚህ ለአገልጋዩ ምን አለው? ለግያዝ ይህቺ ሴት ብዙ ነገር አርጋልናለች እና ምን እናርግላት አለው። ምን ፌቨርን መልስላት? እና አገልጋዩ እንደዚህ አለው። ኤልሳ ምን አለ? ምን እናደርግላት አለው ለአገልጋዩ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። ልጅ የላትም ግን ለልጅ ደግሞ እንዳንጸልይላት ባሏ ሸምግሏል ማለቱ ነው። እሱ በቃ ይሄ ሰውዬ ተስፋ የለውም፣ እንደው ጥሩ ነበረ ግን አለበት፣ ሸምግሏል፣ በቃ ተስፋ የለውም። ኤልሳ ግን ምን አለ? እርሱም ጥራት አለ። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አላት። የዛሬ ዓመት በቃ በዚህ ወራት የሚታየኝ ወንድ ልጅ አቅፈሽ ነው። መጽሐፍ እንደሚል ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች ይላል። በቃ እግዚአብሔር የባሪያውን ድምፅ አጸና። እሺ ባረካታለሁ፣ በወንድ ልጅ ባረካታለሁ አለ። ወንድ ልጅ ሰጣት። ይህንን ወንድ ልጅ የእናቱን ስም አናቅም፣ የልጁን ስም አናቅም። ግን ታሪኩ የሚገርም ነው። ትንሽ ቆይታችሁ ስታነቡት ምዕራፉን ሁለተኛ ነገሥት ምዕራፍ 4 ላይ ይህ ሕፃን ልጅ ይሞታል። ሲሞት ተነሳችና ወደ ኤልሳ ሄደች። ደህና ነው አሏት። ሁሉ ደህና ነው አለች። በቃ ደህና ነው።
ልጅ እኮ ሞቷል እና ጠራችሁ ወደ ቤትና ያ ትንቢት ተናግሮ የተወለደው ልጅ ሞቷል ና አለችው። እሱም መጣ በህፃኑ ላይ ተኛ። እግዚአብሔርም ያንን ህፃን አስነሳው። እግዚአብሔር የሰጠሽ ይሄው በህይወት አለ ብሎ ለእናቱ እንደገና መልሶ ሰጣት። ይቺ ታላቅ ሴት ይላታል መጽሐፍ ቅዱስ። ታላቅ ነች በእውነትም። እምነቷ ጽኑ ነው። ልጅ ሞቶባት ሁሉ ደህና ነው፣ ባሪያውን ይዤ እመጣለሁ፣ ሁሉ ደህና ነው እያለች ሄደችው። ሁሉም ደግሞ ደህና ሆነላት። የመጨረሻው ስምንተኛው ኤልሳቤጥ ነች፣ የመጥመቁ ዮሐንስ እናት። ቅድም እንዳልኩት በአዲስ ኪዳን የተጠቀሰች የብሉይ ኪዳን የመጨረሻ አገልጋዮች ናቸው። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር ይላል ሉቃስ 1። ኤልሳቤጥ ዘካርያስ ባለቤቷ በእድሜ ገፍተዋል፣ ልጅ የላቸውም። ጸልየው ጠበቁ። እርጅና ሲመጣ የሜዲኬር ዘመን ሲገባ በቃ አሁን ፀሐይ ጠልቃለች ማለት ነው፣ ተስፋ የለም አሉ። የሚገርማችሁ ግን የዘካርያስ ተራ በደረሰ ጊዜ ወደ ቤተ መቅደስ እየገባ ያጥናል፣ ያገለግላል። እግዚአብሔር ላይ አላኮረፈም። እኔ ከዚህ በኋላ ኳየር አላገለግልም፣ ዲያቆንነት በቃ እግዚአብሔር አኩርፌዋለሁ፣ ጸሎቴን አልመለሰም ምናምን አላሉም። ታማኝ ናቸው። በየቦታው ተራቸው ሲደርስ ያጥናል፣ ጌታን ያገለግላል። ጸሎቴን ብትሰማ ባሰማ አንተ እግዚአብሔር ነህ፣ እኔ ሁሌ አገለግልሃለሁ፣ ሁሌ ለአንተ እጣን አጥናለሁ እያለ የሚያገለግል ሰው ነበር። ድንገት አንድ ቀን ባልጠበቀው ሰዓት ቤተ መቅደስ እያገለገለ እያለ እርግጠኛ ነኝ እንኳን ሲክ ነኝ ሲኮል አልጠራሁ ያኔ በቃ አይመቸኝም ብዬ በምክንያት ምናምን ብቀር እኮ በቃ የሁሉ ያመልጠኝ ነው ይላል ብዬ አስባለሁ። መልአክ ተገለጠለት እያገለገለ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና። እሱ ረስቶታል ጸሎቱን። ጸልዮ ተስፋ ቆርጦ በቃ ይሄ ነገር አይሆንም ብሎ የተወው ነገር ነው። መልአኩ መጥቶ ጸሎትህ ተሰምቶልሃል፣ የትኛው ነበር ጸሎቴ እያለም የሚያስብ ይመስለኛል። አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም እነግርሃለሁ፣ ስሙንም ዮሐንስ ትለዋለህ አለ። አረ ይሄ ነገር ምናምን ምናምን ብሎ ሲል አንተ ወሬ አታብዛ ብሎ አሁን በቃ ከዚህ በኋላ እስክትወልድ ድረስ አታወራ። ስለዚህ ማን ይባል ምናምን ሲባል እሱ ነው፣ ወረቀት ስጡኝ፣ ስሙ ነግሮኛል፣ ዮሐንስ ነው። አረ በዘራችሁ የለም። ኖ ተነግሮኛል፣ ስሙ ዮሐንስ ነው የሚባለው። ያኔ ነው አፉ የተከፈተው። የኤልሳቤጥም የመውለጃ ጊዜ ደረሰ፣ ወንድ ልጅም ወለደች ብሎ ሉቃስ 1:57 ይነግረናል። እግዚአብሔር እንዳለው የእነሱም ጸሎት ተመለሰ። ኤልሳቤጥ ማንን የወለደችው? ጌታ ኢየሱስ ክርስቶስ ስለዚህ ስለተወለደው ልጅ ሲናገር ማቴዎስ 11:11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥመቁ ዮሐንስ የሚበልጥ አልተነሳም ይላል። ይቺ መካን ሴት የወለደችው ከዚህ በፊት ከሴቶች እንደሱ አልተወለደም። ዋው! እግዚአብሔር ለመሃን ሴቶች፣ ለሚያነቡ፣ ለሚጮሁ፣ የእሱን ፊት ለሚፈልጉ መልስ አድርጎ እየሰጣቸው ተጽዕኖ ፈጣሪ ልጆች፣ አሜዚንግ የሆኑ የእግዚአብሔር ሰዎች። ስለዚህ መሃንነት የሚሰማህ የሚሰማሽ በሕይወቴ ፍሬ የለም ውስጤ የሚጮህ ጩኸት አለ ለምትሉ ቀን አልጨለመም። ዛሬም ማንም ቢተርክላችሁ ማመን የሚያቅታችሁን ነገር በዘመናችሁ እግዚአብሔር መስራት ይችላል። ጩኸት ይሰማል፣ ለቅሶ ይመልሳል፣ እምባን ያብሳል። ሌሎች እስኪገረሙ ድረስ እግዚአብሔር ድንቅና ታምራትን ማድረግ ይችላል። ጥቂት አፕሊኬሽኖችን እናገርና ጨርሳለሁኝ። እንዳልኳችሁ
ልጅ ስላለመውለድ ብቻ አይደለም የምንናገረው ዛሬ። ግን በውስጣችን ሊወለዱ እግዚአብሔር ያዘጋጃቸው እኛ ግን ያልወለድናቸው ብዙ ነገሮች አሉ። ዲኤንኤው አለ። 1997 አካባቢ ነው ታይም ማጋዚን ላይ የሚደንቅ አርቲክል ነበር። ሪሰንትሊም ጉግል አድርጌው አፕዴቶችን አንብቤ ያለሁኝ እና የቴምር ፍሬ እስራኤል ውስጥ አገኘው። ይሄ የቴምር ፍሬ ዲኤንኤውን ቼክ ሲያደርጉት 2000 ዓመት ያረገ ፍሬ ነው። 2000 years old ይሄ የቴምር ፍሬ። መሬቱንና ኢንቫይሮንመንቱን አስተካክለው ሲተክሉት በቀለ። አሁን ድረስ ፍሬ ያፈራል። 2000 years old date seed ምናምን ብላችሁ ብታወጡ ጉግል ውስጥ ይወጣል። በቃ ብዙ ፍሬ ያወጣ። አሁን በቃ እንደውም ሜዲሲንነት ይሆናል ይያሉ ብዙ ነገር ያደርጋሉ። ምላችሁ ነው 2000 years old የሆነ ፍሬ ዲኤንኤ ውስጥ አለ። ኢንቫይሮንመንቱ ከተስተካከለለት መብቀል ይችላል። እኔና እናንተ ልብ ውስጥ ትክክለኛ ዲኤንኤ አለ። እኔና እናንተ ኢንቫይሮንመንቱን ካስተካከለው ፍሬ ማፍራት የሚችል ለብዙዎች ውሃ የሚያጠጣ ለብዙዎች መዳን የሚሆን እግዚአብሔር ያስቀመጠው ቁም ነገር አለ። It's never too late. ዛሬም እግዚአብሔር በእኔና በእናንተ ውስጥ ያስቀመጠው ብዙዎቻችሁ ታውቁታላችሁ ምን እንደሆነ። በውስጣችሁ የሚጮህ ውሃ አለ። እንዲህ ቢሆን የምትሉት እንዲህ ቢሆን እኮ የምትሉት እንዲህ እንድታረጉ ወዶ ስለሰጣችሁ ነው። ያልሰጣችሁ ነገር አይገባችሁም። እኔ ሙዚካሊ ጊፍትድ አይደለሁም። ከኳየር የተባረረ ያለው እና እዚህ አምልኮ ስናመልክ ደስ ብሎ ይነማመልከው። ሙዚካሊ ጊፍትድ የሆነ ግን እዚህ ጋር ቢትን አበላሸው እዚህ ጋር ኮን ዲብ ያረገው ምናምን ይላል ማምለኩን ትቶ ማለት ነው። እኔ ግን ስለማላቀው ሁሉ ቆንጆ ነው፣ ሁሉ ደህና ነው፣ ዝም ብዬ ማምለክ ነው። ጊፍትድ የሆነ ግን በዛ ኤሪያ እግዚአብሔር የሰጠው ግን ያቃል የጎደለውን። እዚህ ቸርች ስትመጡ እንዲህ ቢያረጉ የምትሉት ነገር አለ። እንደው ፓስተር እና ሽማግሌው እንዲህ ቢያረጉ ይሄ እኮ የምትሉት ነገር አለ። ለምን መሰላችሁ እንደሱ የምትሉት? እሱን ቀዳዳ እንድትሞሉ እግዚአብሔር ስለፈጠራችሁ ነው። ሌላ ሰው ያላየው እናንተ የምታዩት እግዚአብሔር እናንተን ተጠቅሞ ያንን ቀዳዳ መሙላት ስለፈለገ ነው። በዓለማችን እንዲህ ቢሆን የምትሉት እናንተን ተጠቅሞ እግዚአብሔር ያንን ቀዳዳ መሙላት ስለፈለገ ነው። የምታዩት ነገር ካለ ሁሉ ሰው እናንተ የምታዩትን አታዩ አያዩ። ለእናንተ አይናችሁን ያበራው ያንን ቀዳዳ እንድትሞሉ የእግዚአብሔር ፈቃድ ስለሆነ ነው። ስለዚህ ባዘር የሚያረጋችሁ ነገር ካለ አሳይመንታችሁ እሱ ነው። ያንን አሳይመንት ስሩ፣ መንገድ ጀምሩ። እኔ ሳላቀው ድሮ ባዘር ከሚያደርገኝ ነገር አንዱ እንደ ክርስቲያንኛ ማራናታ ማራናታ ጌታ ኢየሱስ ሆይ ደግ ቶሎና እያልን እየዘመርን በቢሊየን የሚቆጠሩ ሰዎች ግን መጀመሪያ መምጣቱን እንኳን ያልሰሙ አሉ። እሱ ያበሳጨኛል። not fair እንዴት እኛ ዳግመኛ መምጣቱን እንጠብቃለን መጀመሪያ መምጣቱን ያልሰሙ እያሉ። ለካ እግዚአብሔር ለዛ ስለጠራኝ ነው። ሌላ ሰው ግን አረባሳቸው ጉዳይ አንተ ዝም ብላ ታመልክም እንዴ ምናም ይላል፣ አይታያቸው። ለኔ ግን እሱን እንዳይ ነው እግዚአብሔር የፈጠረኝ። ስለዚህ ዛሬ እሱ ነው ስራችን። መጀመሪያ መምጣቱን ላልሰሙ እነሱን የኛ የመጀመሪያ አሳይመንት አድርገን ባሉበት ቦታ እየሄድን ወንጌል እንነግራቸዋለን። የእናንተ አሳይመንት ምንድነው? ባዛር የሚያረጋችሁ ምንድነው? ያንን አሳይመንት ስሩ። ምን እናድርግ? ጥቂት ነገሮችን አንደኛ ትንሽ ለውጥ ትልቅ እርምጃ እንድንወስድ ያደርጋል። አብርሃምና ሳራን እግዚአብሔር ልጅ እንደሚሰጣቸው ወደዛ ማመን እንዲመጡ ሲፈልግ አንድ ፊደል ነው የለወጠው። አብርሃም የነበረውን
አብርሃም አረጋው ሶራ የነበረውን ሳራ አደረገው ከዚህ በኋላ ስማቹ ሲጠራ አብርሃም የብዙ አዛብ አባት ሳራ የብዙ አዛብ እናት በቃ እናት ነን አባት ነን እግዚአብሔር ዘራችንን ያበዛል ብለው እንዲያምኑ አንድ ፊደል ነው የለወጠው ትንሽ ለውጥ ትልቅ እምጃ የናንተ ትንሽ ለውጥ ምንድነው ቀኝ ኋላ መዞ ይሆናል ወደ እግዚአብሔር ፊታችንን መመለስ ይሆናል ጌታ ሆይ ምን ላድርግ ምን ለውጥ ከዚህ በኋላ መካን ሆኜ እንዳልጨርሰው ጉዞዬን ኑሮዬን ፍሬንድ አፈራ ምን ላድርግ show me the little step giant የሆነ move እንዳደርግ ሁለተኛ እግዚአብሔር ይለመናል ወገኖቼ ሆይ ጸሎት እንጸልያለን እንጂ ስንቶቻችን ጸሎትን እንደምናምን በጸሎት ውስጥ እግዚአብሔር እንደሚሰራ እንደምናምን እግጠኛ አይደለም እግዚአብሔር ጸሎት ይሰማል ይመልሳል እነዚህ መካኖች ሁሉ የወለዱት the best gynecologist ከተማቸው ስለመጣ አይደለም the best technology መንደራቸው ስለመጣ አይደለም እነዚህ ሁሉ የወለዱት ጸሎት የሚሰማ እግዚአብሔር ጸሎታቸውን ስለሰማ ነው በህይወትና በአገልግሎት ደግሞ መሃንነት የሚሰማን ካለን ቴክኖሎጂም የለም ሳይንቲስትም የሚበዳን የለም አንድ ብቻ ነው ተስፋችን ወደ አባታችን መጮህ እሱ ብቻ ነው የህይወትና የአገልግሎትን መሃንነት ሊፈውስልን የሚችለው ስለዚህ ወደ እሱ እንጩህ አምነን እንጩህ እንደሚመልስልን አውቀን እንጩህ እግዚአብሔር ታማኝ ስለሆነ መጽሐፍ እንደሚል እንዳነበብነው እንደተናገረው አደረገላት የሚል ተደጋግሞ እናያለን እንደተናገረው እግዚአብሔር ይናገራል ስትጸልዩ እግዚአብሔር ቃል ይሰጣችኋል ሲናገራችሁ እመኑት የተናገራችሁ ነገር ከሁኔታዎች ጋር ባሄድ እንኳን እመኑት አይናችሁ ከሚያየው እጃችሁ ከሚዳስሰው ይልቅ በጆሮአችሁ የሰማችሁት የእግዚአብሔር ቃል እውነተኛ ነው አንድ ጊዜ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ እንዲሻገር ብሎ ወደ ጀልባ ጋበዛቸው እና ወደ ጀልባ ገቡ እሱ ግን ትራስ ያዘና ትንሽ ናፕ ወሰደ ለካ ናፕ ሲወስድ ማዕበል ተነስቶ ውሃ ወደ ጀልባው የገባ ነው እግራቸው ውሃ ውስጥ ደርሷል እና ልንጠፋ ነው አሉ ጌታን ቀሰቀሱት ስንጠፋ አይገድህ ምን ተነስ አሉ ተነሳና ማዕበሉ ጸጥ በላሉ ጸጥ አለ ከዛ ዞር አለ እምነታችሁ የት ነው አለ እንዴ እምነታችሁ የት ነው እየጠፋ እንዴ ውሃ እኮ እሱ ግን ምንም ይላቸው ወደ ጀልባ ኑ ያላችሁ ማን ነው አንተ ወደ ማዶ እንሻገር ያላችሁ ማን ነው አንተ ስለዚህ ውሃ ይግባ ቦቱ ይጥለቅለቅ ወደ ማዶ እንሻገር ካልኩኝ ወደ ማዶ እንሻገራለን እኔ የተናገርኩት ቃል እውነተኛ ነው አይናችሁ ከሚያየው እግራችሁ ከነካው እናንተ ኤክስፒሪየንስ ከምታረጉት ይልቅ የተናገራችሁ የኔ ድምፅ እውነተኛ ነው ትረስት ኢን ማይ ወርድ እያላቸው ነው ስለዚህ ዛሬም እንካሬጅ አረጋችኋለሁ እግዚአብሔር ሲናገራችሁ ባንክ ኦን ዳት እሱ ሁኔታዎች ከሚሉት አይናችሁ ከሚያየው ጠላት ከሚያወራው ይልቅ እውነተኛው እሱ ነው እግዚአብሔር እንደተናገረው ያደርጋል እግዚአብሔር ታማኝ ነው ሌላው ለቅናት ለስጋ ስራ ብለን እግዚአብሔርን አንረብሸው አይመልስልንምና እንደው እግዚአብሔር ጸጋውን ሰጥቶኝ እንዲያገልግዬ እንደው ባሳየዋቸው ምናምን አይሰራም እንደው ሚዲያ ላይ ወጥቼ ፎሎወርስ ምናምን በያበዛ ምናምን አይሰራም ፎሎ ሚ ያለ ኢየሱስ ብቻ ነው ስለዚህ እሱን ብቻ ነው የምንከተለው እኛ ጣት ነን ጠቋሚ ወደ ኢየሱስ ጠቋሚ ኢየሱስን ተከተሉ እኔ ኢየሱስ እንደምከተል ኑ ኢየሱስ እንከተል ይላልን የምንጠቆም እንጂ ዝነኛ አይደለንም አንድ ዝነኛ አለ ስሙ ኢየሱስ ነው ማንንም ወደሱ አይጠጋም አሜን
የሐና ባል ምን አላት? እኔ ከአስር ልጆች አልሻልሽምን አላት። ምንድነው ሚላት? በቃ የልጅ ነገር ታዩ፣ በቃ ሞከብን ሞከብን አልሰራም፣ በቃ ታዩ። እኔ ደሞ እንደምወድሽ ታውቂያለሽ፣ ለፍናና ከመሰጣ ደብል ያያኩ ነው ላንቺ የምሰጥሽ። ስለዚህ ምን አስቸርጋሽ? በቃ ታዩና እኔ ይሻልሻል፣ በቃ እኔን በይ። ምንድነው ሚላት? እሱ ፕላን ኤ አልሰራም፣ ፕላን ቢን ሞከው፣ ፕላን ቢ እኔ ነኝ። በቃ እኔ ከአስር ልጅ በልጣለሁ፣ ፕላን ቢ እኔ። ወገኖቼ ፕላን ኤ ብቻ ነው እግዚአብሔር፣ ፕላን ኤ ብቻ ነው ያለን፣ እኛም ፕላን ኤ ብቻ ነው የሚኖረን። በቃ በውስጣችን የሚጮ ጩኸት አለ፣ እሱን እናስተናግዳለን። ሌላ ፕላን ቢ የለም፣ እሱን የሚተካ ሌላ ነገር የለም። እግዚአብሔር የምጮኸው ኖ፣ ይሄን ነው የምፈልገው፣ ለዚህ ነው የፈጠርከኝ፣ ይሄን ነው የማደርገው፣ ይሄንን እየሰራው ነው የምሞተው። እንደዚህ አይነት ኮሚትመንት ያስፈልገናል። አገልጋዮቻችንን ሳገለግል አንዳንዴ እጠይቃቸዋለሁ። ዛሬ አንድ ባለጸጋ አሜሪካዊ ብዙ ብር ያለው ቼክ ቡኩን ይዞ መጥቶ አገልግሎትን የምትሰው ከሆነ ምን ያህል ገንዘብ ብሰጥ ታቆማለ ቢላችሁ፣ በምን ያህል ነው ዲል የምታደርጉት? ይህን ያህል ዜሮ ብትጨምርበት በቃ አገልግሎቴን ተዋለው የምትሉት እስኪ አስቡበት እላቸዋለሁ። እናንተንም ጠይቃችሁ የተለያየ አገልግሎት ውስጥ ያላችሁ ጥሪ ያላችሁ እግዚአብሔር በዚህ ቦታ አገልግለኝ ብሏችሁ የምታገለግሉት አንድ ባለጸጋ መጥቶ ምን ያህል ገንዘብ ቢሰጣችሁ ነው አይ ቲንክ አይ ውል ስታፕ ያንን አገልግሎት የምትሉት? አንዳንዶቻችሁ ምናልባት በተለይ ልጆች ምናምን የምታገለግሉ እኔው ገንዘብ ሰጥቼ በወሰዱ ልጅ የምትሉም አጠፉም ይሆናል። በቃ እኔ ከፍያችሁ ውሰዱልኝ አገልግሎቱንም። በቃ ፓስተር እንዳለው ሐኪም ነኝ፣ ሕክምና ሰራለሁ አሁንም። እና አንድ ባለጸጋ መጥቶ ስንት ገንዘብ ልስጥ ሕክምና ተዋለ ቢለኝ ኦነስቱ ጋድ አንድ ቦታ ላይ እንስማማለን። በቃ ይህን ያህል ከከፈልከኝ እኔ ሕክምናውን ተዋለው ልለው ማለት ነው። ስንት ልስጥ ሆኖ ፋፊካ እንድትተወው ቢለኝ ግን ምንም ዜሮ ቢጨምርበት አውል ኔቨር ሰይ፣ ለዛ እንደተፈጠርኩኝ ስለማቅ ማለት ነው። በቃ ይሄንን አገልግሎት እንዳገለግል እግዚአብሔር እንደፈጠረኝ ያውቃለሁ። ወንጌል ላልደረሳቸው ወንጌል እንዲደርስ እንደተፈጠርኩኝ ያውቃለሁ። ይሄንን እየሰራው እኖራለሁ፣ ይሄንን እየሰራው ሞታለሁ። እናንተስ ይሄን እያገለገልኩ እኖራለሁ፣ ይሄን እያገለገልኩ ሞታለሁ የምትሉት ምንድን ነው? እዛ ደረጃ መድረስ አለብን። ሐና ያንን ያረገች ኖ፣ ከአስር ልጆች አትበልጥብኝም፣ ዛሬም ወንድ ልጅ ፈልጋለሁ፣ ፕላን ኤ እሱ ነው፣ ሌላ ፕላን ቢ የለኝም፣ እግዚአብሔር ወንድ ልጅ እስኪሰጠኝ ጮኋለሁ አለች። እግዚአብሔርም ደግሞ ዲተርሚኔሽኗን አይቶ ወንድ ልጅ ሰጣት። ሶ አይ ቻሌንጅ ዩ፣ አይ ኢንካሬጅ ዩ፣ የምትኖሩለት የምትሞቱለት ራእይ ይኖራችሁ። ለዚህ ወዲና ወዲያ አልልም የምትሉት እንግዲህ ባዶነት የሚሰማቸው ከሰባቱ ስምንቱ መካን የነበሩ በስተርጅና ብዙዎቹ እግዚአብሔር ጋር ታግለው ወንድ ልጅ አገኙ። ልብ የሚያሳርፍ ልጆች ሆኑላቸው። ታሪክ የሚቀይሩ ልጆች ሆኑ። የመካን ልጆች በመጽሐፍ ቅዱሳችን ብዙ ታሪክ የሰሩ ናቸው። ዛሬም ለእኔና ለእናንተ እድሉ ይኸው። It doesn't matter how old you are. እግዚአብሔር በእድሜ የገፉትን ወንድ ልጅ ሰጥቷል። ዛሬም በእድሜ ለገፉ ወንዶችና ሴቶች ለአንድ ዓመት ይሁን ለአንድ ቀን የእሱን ክብር እንዲያዩ እንዲያገለግሉ እግዚአብሔር በኃይል ሊጠቀምባቸው ይችላል። ዛሬም ይችላል። ስለዚህ ልጅ የሌላችሁ መሃኖች ብቻ አልልም፣ ልጅም ያላችሁ ልጅም እሹ ያልሆነባችሁ በውስጥ ግን በረሃብ በባዶነት የሚሰማችሁ ዛሬ አብረን እንድንጸልይ ይፈልጋለሁኝ። አብረን እየጸለይን እግዚአብሔርን እንድንጠራ
ጸሎታችንን እንዲመልስ እግዚአብሔር በውስጣችን የሚጮኸውን ጩኸት እንዲመልስልን በእግሮቻችን እንቆምና እንጸልያለን።